ዛሬ የምንማረው ሐሳብ የእግዚአብሔር ቃል የማይሰራልህ ለምንድን ነው የሚል ነው። የእግዚአብሔር ቃል የማይሰራልህ ለምንድን ነው? የእግዚአብሔር ቃል ህይወት ነው። ዮሐንስ ወንጌል መጽሐፍ ምዕራፍ 10 ቁጥር 10 እንደሚናገረው ህይወት ነው የእግዚአብሔር ቃል። ቃሉ እውነት እንደሆነ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል የማይሰራልህ ለምንድን ነው? እንግዲህ ይሄንን አንደኛ ለራሳችሁ ሁለተኛ ለሌላ ሰው ብዙ ሰዎች የእግዚአብሔርን ቃል በተመለከተ ጥያቄ የሚፈጥርባቸው አንዱ ጉዳይ ነው። ያምኑታል፣ ያነቡታል፣ ይማሩታል፣ ግን በህይወታቸው የሚፈልጉትን ያህል ውጤት ሲያመጣ ይመለከቱ። ብዙ ጊዜ ይሰበካሉ፣ እነሱም ያጠናሉ፣ እንደውም ከዘፍጥረት እስከ ዮሐንስ ራእይ ይጨርሱታል፣ ከዛ እንደውም ይደግሙታል፣ ከዛ እንደውም ይሰልሱታል። የእግዚአብሔር ቃል በሚፈልጉት መጠን በህይወታቸው ላይ ፈንክሽን ሳያደርግ ሲቀር ጥያቄ ይፈጠርባቸዋል። የእግዚአብሔር ቃል ባህሪ አለው። ባህሪ ማለት የአንድ ነገር መገለጫ ማለት ነው። ባህሪ አለው። ባህሪ ማለት የአንድ ነገር መገለጫ ነው። የእግዚአብሔር ቃል ለምሳሌ ህይወት ነው። ዮሐንስ ወንጌል መጽሐፍ ምዕራፍ 10 ቁጥር 10 እንደሚናገር ህይወት ማለት ያለ አንዳች ተጽዕኖ ስር መኖር ማለት ነው። መኖር ማለት በእውነተኛ ማንነት መገኘት ማለት ነው። ስለዚህ የእግዚአብሔር ቃል የሚሰጠን ህይወት ያለ አንዳች ተጽዕኖ በእውነተኛ ማንነት የመገኘትን ብቃት ነው። አንድ ሰው በህይወት አለ የሚባለው ያለ አንዳች ተጽዕኖ መኖር ሲችል ነው። ኑሮ ግን በእውነተኛ ማንነት ላይ የተመሰረተ ሲሆን ነው። እውነተኛ ማንነት ላይ ሲሆን ነው። ካንተ ውጪ የሆነ ነገር በፍቃድክ ላይ ኖሮ አንተነትን ከገደበ በሞት ተጽዕኖ ስር ነው ያለው። አንድ ሰው በሞት ጥላ ስር እንደሆነ፣ በሞት ተጽዕኖ ስር እንደሆነ የሚታወቀው ከሱ ውጪ የሆነ ነገር በፍቃዱ ላይ ኖሮ እሱነቱን እየገደበ ከሆነ በሞት ጥላ ስር ነው ያለው ማለት ነው። ሰው የፈለገውን ነገር አድርጎ በህይወት ሊኖር አይችልም። ሰው በህይወት ሊኖር የሚችለው እንደ ዘዳግም መጽሐፍ ምዕራፍ 8 ቁጥር 3 ከእግዚአብሔር አፍ በሚወጣ ቃል ነው። ኢየሱስም እንደተናገረው ሰው በእንጀራ ብቻ አይኖርም ተብሎ እንደተጻፈው ሰው እንደፈለገ ያደረገ በህይወት ሊኖር አይችልም። በህይወት ሊኖር አይችልም። እደግመዋለሁ። ሰው እንደፈለገ ያደረገ በህይወት ሊኖር አይችልም። በህይወት ኖረ የሚባለው ከማንኛውም ተጽዕኖ ነፃ ሆኖ ሲኖር ነው። ሰው ከማንኛውም ተጽዕኖ ነፃ ሊሆን የሚችለው በእግዚአብሔር ቃል አቅም ብቻ ነው። በእውነተኛ ማንነት ሰው ሊገኝ የሚችለው በእግዚአብሔር ቃል ጉልበት ብቻ ነው። ከዚህ ውጪ እንደፈለገ ያደረገ የኖር አይደለም ወይ ቢባል ለምሳሌ የፈለገውን እየሰራ የፈለገውን እየበላ የፈለገውን እየጠጣ እየደነሰ እየጨፈረ እንደፈለገ መሆኑ በሌላ ነገር ተጽዕኖ ስር እንዳለ አልነገረህም እንጂ አንተም አላወቅህም እንጂ በተዘዋዋሪ ሰውየው በሌላ ነገር ኢንፍሉዌንስ ስር ነው ያለው። ስለዚህ ዛሬ በደንብ እንድሰሙኝ የምፈልገው ነገር ህይወት ማለት ከማንኛውም አይነት ተጽዕኖ ነፃ ሆኖ መኖር ነው። መኖር ማለት ደግሞ በእውነተኛ ማንነት መገኘት ነው። ስለዚህ ሰው ነፃ የሆነ ህይወት ሊኖር የሚችለውና እውነተኛ ማንነቱ ላይ ሊገኝ የሚችለው በእግዚአብሔር ቃል መሰረት ብቻ ነው። የእግዚአብሔር ቃል የራሱ የሆነ ባህሪ አለው። ያም ባህሪው መገለጫው ነው። ለምሳሌ የእግዚአብሔር ቃል ውሃ ነው። የእግዚአብሔር ቃል እሳት ነው። የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል መስታወት ነው። የእግዚአብሔር ቃል ማር ነው። የእግዚአብሔር ቃል መዶሻ ነው። እነዚህ የባህሪው መገለጫዎች ናቸው። ከብዙዎቹ በተለይ የሚታወቁ ወደ 10 የሚጠጉ ባህሪያቶች አሉት የእግዚአብሔር ቃል። የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል ወርቅ ነው። መጽሐፍ ቅዱስ ስለ እግዚአብሔር ቃል የሚናገረው ወርቅ እንደሆነ ነው፣ መንፈስ እንደሆነ ነው፣ ሰይፍ እንደሆነ ነው። ይሄ የእግዚአብሔር ቃል እሳት ከሆነ፣ ውሃ ከሆነ፣ መዶሻ ከሆነ፣ የባህሪ መገለጫው መስታወት ከሆነ፣ ማር ከሆነ፣ መንፈስ ከሆነ፣ ሰይፍ ከሆነ ለምንድን ነው
በሰው ህይወት የማይሰራው በእውለት በኩል እንደተሳለ ስለታም ሰይፍ ነው እንደሚል እግዚአብሔር ቃል አጥንትና ጅማትን ነፍስና መንፈስን እስኪለይ ድረስ ይወጋል ካለ መጽሐፍ ቅዱስ ለምንድን ነው ሰዎች በእግዚአብሔር ቃል በኩል ነገሮች የማይለዩላቸው የእግዚአብሔር ቃል መዶሻ ነው ዶሻ ነገርን እንደሚያደቅልክ እንደዛ አማኞች የእግዚአብሔርን ቃል ተጠቅመው ፊት ለፊታቸው ላይ የሚቆመውን አለት ወይም እንቅፋት የመቀጥቀጥ የማሰባበር የማፈራረስ አቅም አለው ማለት ነው ይሄ የእግዚአብሔር ቃል እሳት የሆነው ውሃ የሆነው ይሄ የእግዚአብሔር ቃል መስታወት የሆነው ይሄ የእግዚአብሔር ቃል ወርቅ የሆነው በሰዎች ህይወት የማይሰራላቸው ለምንድን ነው በብዙ አማኞች ህይወት የእግዚአብሔር ቃል እንደሚፈልጉት በሚፈልጉት ልክ ወይም ቤተክርስቲያን ውስጥ እድሜ ባስቆጠሩበት ልክ አይሰራላቸው ከዚህ የተነሳ ቃሉ ላይ ያላቸው እምነት ለቃሉ ያላቸው መሰጠትም ይቀንሳል ምክንያቱም ብዙዎቻችን ሃይማኖት ነው የምንይዘው ሃይማኖትና መንፈሳዊ መረዳት ወይም ህይወት በጣም የተለያዩ ጉዳዮች ስለሆኑ ነው በመጀመሪያ የእግዚአብሔር ቃል የማይሰራልህ ለምን እንደሆነ እንነጋገርና በሁለተኛ ደረጃ የእግዚአብሔር ቃል እንዲሰራልህ ምን ማድረግ እንዳለብህ እንነጋገራለን ማለት ነው ስለዚህ የመጀመሪያው የእግዚአብሔር ቃል የማይሰራልህ አንደኛ የእግዚአብሔር ቃል የማይሰራልህ ገና የእግዚአብሔር ቃል እንዲሰራልህ እምትጠብቅ ከሆነ ነው የእግዚአብሔር ቃል ገና እንዲሰራላቸው ለሚጠብቁ ሰዎች አይሰራላቸውም ቃሉ የሚናገረው ተሰርቶልሃል ነው አሚን ነው ኦሬዲ ጌታ ይባረክ ቃሉ የሚናገረው ተሰርቶልሃል ነው ስለዚህ የእግዚአብሔር ቃል ገና ይሰራልኛል ብለው ለሚጠብቁ ሰዎች አይሰራላቸውም የእግዚአብሔር ቃል የሚናገረው ምን ብሎ ነው የእግዚአብሔር ቃል እውነት ነው ነው የሚለው ቃልህ እውነት ነው እውነት ማለት ምን ማለት ነው እውነት ማለት ምን ማለት ነው እውነት ማለት ሐቅ ማለት ነው አይደለም እውነት ምንድን ነው እውነት ማለት የተፈጸመ ማለት ነው አለቀ የተደረገ ነው እውነት ማለት መልእክቱ የመዳን ተስፋ አይደለም የመዳን ወንጌል ነው የእግዚአብሔር ቃል ተስፋ እንዳይመስላችሁ የተፈጸመ ነው የተደረገ ነው የሆነ ነው ይሆናል ብላችሁ ይፈጽምልኛል ብላችሁ ስትጠብቁ አይሰራላችሁ የእግዚአብሔር ቃል ቃሉ እውነት ነው ሲል መጽሐፍ ቅዱስ ቃሉ እውነት ነው ማለት የተፈጸመ ነው የተደረገ ነው ማለት ነው ቃሉ እውነት ከሆነ ህይወት ነው ውስጡ ህይወት አለው ባጭር አማርኛ የእግዚአብሔር ቃል የመዳን ተስፋ አይደለም የመዳን ወንጌል ነው ኦሬዲ የሆነ ነው የተደረገ ነው የመጀመሪያው ሰዎች በህይወታቸው የእግዚአብሔር ቃል የማይሰራላቸው ወደፊት ይፈጸምልኛል ወይም ቃሉ ይሰራልኛል ብለው ስለሚጠብቁ ነው ሰርቶልኛል ፈጽሞልኛል አድርጎልኛል ብለህ ስትቀበል ነው የእግዚአብሔር ቃል በመሰረታዊ ደረጃ የሚሰራል በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 18 ላይ ሲናገር ምንድን ነው የሚለው እግዚአብሔር ይላል የታመነ ነው ይላል እግዚአብሔር የታመነ ነው የታመነ ነው ማለት የተናገረውን አድርጎታል ማለት ነው የታመነ ነው ማለት የተናገረውን አድርጎታል ማለት ነው አንድ አካል የታመነ አይደለም ካላችሁ የተናገረውን አላደረገም ይያላችሁ ነው አላደረገም ይያላችሁ ነው መጽሐፍ ቅዱስ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 1 ከቁጥር 18 ጀምሮ የሚናገረው እግዚአብሔር አለ የታመነ ነው ያ ማለት የተናገረውን አድርጎታል ማለት ነው አድርጎታል ማለት ነው እግዚአብሔር ሰጥቻለሁ አበዛሃለሁ እንደዚህ አረጋለሁ ወይም እንደዚህ ይሆናል ብሎ ሲል እባርካለሁ ብሎ ሲል አድርጎታል ያደርጋዋል አይደለም ኦሬዲ ፈጽሞታል ምክንያቱም እሱ የታመነ ነው የማያደርገውን ነገር አደርጋለሁ አይልም የማይፈጽመውን እፈጽማለሁ አይልም የማይሰጥህን ነገር እሰጣለሁ ብሎ አይልህም
ይነግራል የነገረህ ነገር at the same time እንደሆነ መረዳት እንደሆነ ማመን ያንተ ፋንታ ያንተ ፋንታ ስለዚህ በመጀመሪያ ደረጃ ቃሉ የማይሰራላቸው ሰዎች የእግዚአብሔር ቃል የተፈጸመ እንደሆነ የማይገነዘቡና እግዚአብሔርን ከመታመን ይልቅ የሚጠራጠሩ ናቸው ቃሉ የሚለው ተሰርቶላል ቃሉ የሚለው ተሰርቶላል ጌታ ይመስገን አሜን በሁለተኛ ደረጃ የማያስተውል ሰው የእግዚአብሔር ቃል አይሰራለትም የቃሉ መንፈስ እና ሐሳብ የማያስተውል ሰው ሊይዘው አይችልም የእግዚአብሔር ቃል የሚናገረው የእግዚአብሔር ቃል የሚሰራላቸው ስለ ቃሉ የሚያስተውሉ ሰዎች ላይ ነው የእግዚአብሔር ቃል የሚሰራው እኛ እየተወናጨፍን እየተወረገረግን እየተፈናጠርን እንደ ጂሚ እንደ ብሩስሊ እንደፈለከው ሆነ ብንነግር እማታስተውል ከሆነ አይሰራልም ቃሉ ምን ማለት ነው ማስተዋል ማለት ቃሉ የተነገረበትን መንፈስ ካላገኘው አይሰራልም የእግዚአብሔር ቃል የሚሰራላቸው ቃሉ የተነገረበትን መንፈስና ሐሳብ የያዙ ሰዎች ህይወት ላይ ቃሉ የተነገረበትን መንፈስ ማያዝ ማለት ወይም መረዳት ማለት የተናጋሪውን ልብ ምት ማግኘት ማለት ነው ቃሉን የቃሉ መንፈስ ማያዝ ማለት ቃሉ የተነገረበትን ኦሪጂንና የቃሉን ፍጻሜ ማግኘት ማለት ቃሉ የተነገረበትን ኦሪጂን የማያገኙ እና የቃሉን ፍጻሜ ያልተረዱ ሰዎች በፍጹም የእግዚአብሔር ቃል አይሰራላቸውም ዝም ብለው እንደ ሬዲዮ ነው የሚሰሙት ተሰማለህ በህይወት አካላይዝም ቃሉ የሚሰራው ለሚያስተውሉ ሰዎች ነው ማስተዋል ማለት ሰው የማያስተውል ከሆነ ቃሉ የተነገረበትን መንፈስና ሐሳብ የማይዝ ከሆነ በቃሉ ውስጥ ያለው ሐሳብ በህይወቱ አካላይዝ ይቸገራል በማቴዎስ ወንጌል መጽሐፍ ምዕራፍ 13 ከቁጥር 14 እስከ 23 የሚናገረው እንደዚህ ነው ዘርዘሪ ዘር ሊዘራ ወጣ ይልና ምን ይላል አውጡ እስቲ ማቴዎስ 13 እንደዚህ ይላል በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ ከዛስ በምሳሌም ብዙ ነገራቸው እንዲህም አላቸው እነሆ ዘሪ ሊዘራ ወጣ እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ ወፎችም መጥተው በሉት ይሄንን ኤክስፕሪንስ ያደርግ እንደዚህ ያለ የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል በልቡም የተዘራውን የማያስተውል ሰው ክፉ መጥቶ ቃሉን ከልቡ ምን ይልበታል ይወስድበታል አንተ የእግዚአብሔር ቃል የሚሰራብህ ስለተዘራብህ አይደለም የተዘራብህን ቃል በማስተዋል መያዝ ሐሳቡን መረዳት መያዝ ስትችል እንደውም እንደዚህ ነው የሚለው ዘርዘሪ ዘር ሊዘራ ወጣ ከዛስ አንዳንዱ ይላል በመንገድ ዳር ወደቀ በጣም ብዙ ሰው ነው ያልኩት ይሄን ቃል ያነበብኩ መንገድ ላይ ነው ያለው ማለምን ማለት ነው መንገድ ላይ እስቲ የሚጠም የተቀመጠ ሰው ይሄ መንገድ ላይ ኩፉሱ ነገር ነው የሚሄደው እንዲም ትላል ሁለት ሰዎች ሲጣሉ ታያለ ከዛስ ሁለት መኪኖች ሊጋጩ ሲል ዞርበል ሲባባሉ ታያለ መንገድ ላይ ማታየው ጉዳይ የለም መንገድ ላይ ኮን ኮንሰንትሬት አታረግም ፎከስ አታረግም መንገድ ላይ ኮን ቢዚ ነው ወጪ ወራጁ ነው የምታየው ስለዚህ መንገድ ላይ ያለውን ሲናገር ምን አይነት ሰው የማያስተውል ሰው ነው አሁን ዘርዘሪ ዘር ሊዘራ ወጣ ከዛስ አንዳንዱ መንገድ ዳር ወደቃልና ሲተረጉምላቸው የመንግስቱን ሐሳብ በልባቸው የተዘራ የማያስተውሉ ሰዎች ጣላት ይመጣል ከዛስ ከልባቸው ይወስድባቸዋል ባጭሩ አማርኛ የእግዚአብሔር ቃል የማይሰራላቸው ሰዎች የማያስተውሉ ሰዎች ናቸው እንግዲህ እናንተ የዘሪው ምሳሌ ስሙ የመንግስቱን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል በልቡ የተዘራውንም ይነጥቃል በመንገድ ዳር የተዘራው ይህ ነው አሁን አንዳንድ ሰዎች ቃሉን ነግራቸው አንተ ራስህ እንድታስተውልላቸው ይፈልጋሉ እኔ ነግሬ ወይ ሚስተር ኤክስ ነግሮ ከዛ የነገረ ሰውዬ ራሱ ተገንዝቦልህ እዚህ ያዳመጥከው ቃል በህይወትክ ላይ ለውጥ ካላመጣ
ከመንገድ ዳር ተነሳ። በቃ ማታስተውል ከሆነ በምንም ተአምር የእግዚአብሔር ቃል ባንተ ህይወት ላይ ሊሰራ አይችልም። ለሚያስተውሉ ሰዎች ነው የእግዚአብሔር ቃል የሚሰራው። የሚያስተውሉ ሰዎች የቃሉ መንፈስና ሐሳብ ይይዛሉ። ሚገርም ነው። ይሄ የተዘራው ቃል እሳት ነው፣ መዶሻ ነው፣ መንፈስ ነው፣ መስታወት ነው። የተዘራው ቃል ማር ነው። የተዘራው ቃል ወርቅ ነው። ግን ይሄ ወርቅ የሆነው ማር የሆነው እሳት የሆነው ሰይፍ የሆነው ተዘርቶ ይላል አላስተዋሉ። ስለዚህ ክፉ ይመጣል ይወስድባቸዋል። ቃሉ የሚሰራባችሁ ስር ሰዶ አድጎ ፍሬ የሚያፈራላችሁ በማስተዋል ስትሰሙት ነው እንጂ ዝም ብላችሁ ቸርች መታችሁ ስትሰሙት አይደለም። በማስተዋል መስማት ማለት ደግሞ ቃሉ የተነገረበትን መንፈስ የተነገረለትን መንፈስ ማግኘት አለብን። በመገረፉ ቁስል ተፈውሳችኋል የሚለውን የተነገረለትን ሐሳብ ካላገኘው ከነቁስል ትኖራለህ። አጭራባሪ ይሄ በመገረፉ ቁስል ተፈውሳችኋል ይላል አለ ጌታ። እና ለምንድን ነው የሚያመኝ ካልክ የሚያምህ ስለተጻፈ ብቻ አይደለም አንተ የምትፈወሰው። ቃሉ የተነገረለትን መንፈስ የተባለበትን ሐሳብ መያዝ መረዳት ማስተዋል ይተበቀባል። ያን ጊዜ ከዛ ማስተዋል ከዛ መረዳት ውስጥ መንፈስ ቅዱስ ኃይል ላንተ ለበሽታ ይለቃል ትፈወሳል። አለቅ አለ በለዛ ዝም ብለ ሐሳብ እየሰጠ ትኖራል። እግዚአብሔር ቃል የሚሰራላቸው ሰዎች ቃሉ ይሰራልኛል ብለው የሚጠብቁ አይደሉም፣ ሰርቶልኛል ብለው የሚያምኑ ሰዎች ናቸው። አድርጎልኛል ብለው የሚያምኑ ሰዎች ናቸው። አምላካቸው አይጠረጠርም ይታመናል ብለው የሚያምኑ ናቸው። ፈጽሞልኛል ብለው የሚሉ ሰዎች ቃሉ ይሰራላቸዋል። እግዚአብሔር ከቅኖች ጋር ቅን ከጠማሞች ጋር ጠማማ እንደሆነ ያው እግዚአብሔር እኮ ነው። አንዱ እግዚአብሔር ነው እኮ። ጠማማም ቅንም የሚያረገው የባህሪ ለውጥ አምጥቶ አይደለም። ለአንዱ ይመልስለታል፣ ለአንዱ ይዝበታል። ምን ባጭር አማርኛ አንዱ ፀሐይ ቂቤውን አቅልጦ ጭቃውን አድርቆ ማለት ነው። ቂቤውን ለማቅለጥ ፀሐይ ፎርሙላውን አትቀይርም። ጭቃውን ለማድረቅ ፀሐይ ፎርሙላውን አትቀይርም። አንዷ ፀሐይ አንዱን አድርቃ አንዱን ታቀልጣለች። ያ ማለት ነው ልክ እግዚአብሔር ከቅኖች ጋር ቅን ከጠማሞች ጋር ጠማማ እንደሆነ። ምን ለማውራት ፈልጌ ነው? እግዚአብሔር ለችግራችሁ አይደለም መልስ የሚሰጠው፣ ለእናንተነታችሁ እናንተ ውስጥ ላለው ስብዕና ነው መልስ የሚሰጠው። ስለዚህ የመጀመሪያው ነገር ማን ነው? ሁለተኛው ነገር መረዳት። ይኸውላችሁ እንደዚህ ብላችሁ ጻፉ፣ መረዳት። ይሄን አሁን የሚያስተውሉ ሰዎች ናቸው ቃሉ የሚሰራላቸው። የማያስተውሉ ሰዎች ቃሉ አይሰራላቸው። ባይተው ለዚህ እኮ ነው ቤተክርስቲያን ውስጥ ታቃላችሁ ቁጭ ብለው የፓስተር ልጅ ሆኖ አገልጋይ ሆኖ ኮሚቴ ሆኖ ሳውንድ ሲስተም ቴክኒሺያን ሆኖ የሆነ የሚቆረቁሩ ሰዎች ሆኖ ሙዚቃ እየተጫወቱ እያስተናገዱ አይሰራባቸው። ለምን? ስለተገኙ ይሰራል። ስለተገኙ አይሰራም። እኛ ስናስተምርም ሆነ ስንማር እነሱ ቁጭ ብለው ሲያሽሟጥጡ ከዛስ ጉባኤ ቢበተን ኢሚቴት ማድረግ ላይ አንደኛ ናቸው። ሰው ማስመሰል ላይ፣ ሰው መፎገር ላይ፣ ሰው ማሽሟጠጥ ላይ፣ ሰው የሆነ ነገር ማድረግ ላይ የቤተ ክርስቲያኒቱ ጎግል ናቸው። ሞባይላቸው ውስጥ ያለው 100% ሞባይላቸው ውስጥ ያለ ቢገኝ አገልጋይ በብዛት ሞባይል ውስጥ ቢፈለግ ሹፈት፣ ቀልድ፣ ሐሜት ምናምን የሚገኝ እንዲህ አይነት ሰው እንዴት ነው ከአምስት ከአስር ዓመት በኋላ ኔሽን ሊቀይር የሚችል ግሬስ የሚገለጥበት? አይገለጥበት። ኮሮሪማ መንፈስ ላይ ወለ ቁጭ ብሎ አለበለዚያ እመነኝ፣ ይሄ እሳት የሆነው ይሄ ውሃ የሆነው ይሄ ማር የሆነው ይሄ ወርቅ የሆነው ይሄ መንፈስ የሆነው ይሄ ሰይፍ የሆነው ቃል አንተ ጋር መጥቶ እንዴት ነው የማይሰራው? አንተ ህይወት ላይ እንዴት ነው ፈንክሽን የማያደርገው? በኢየሱስ ስም የእግዚአብሔር ቃል በባህሪው በሙላት በህይወታችሁ ታገኙታላችሁ። የማያስተውል ሰው ቃሉ አይሰራለትም። እንደውም ጠላት መጥቶ ይነጥቀዋል፣ ይወስድበታል። የተነገረለት መንፈሳቅ የተነገረበት መንፈሳቅ አላገኘውም።
የቃሉን ኦሪጅን አላገኘውም የቃሉን ፍጻሜም አላገኘውም ስለዚህ በቃሉ ኦሪጅንና በቃሉ ፍጻሜ መካከል ሰውየው ለአመታት ያው የሆነ ህይወት ይኖራል ሶስተኛ ቃሉ የማይሰራልህ ለምንድን ነው ቃሉ የማይሰራልህ አንደኛ ይሰራልኛል ብለ ስለምጠብቅ ነው ሁለተኛ ስለማታስተውል ነው ሶስተኛ የእግዚአብሔር ቃል የማይሰራልህ ስለማትታዘዝ ነው ለማይታዘዙ ሰዎች ቃሉ አይሰራላቸው ይገርማል በግሪኩ ዘነ ባርማይኩ ምናን ብለን አስደምመው ዋው ብለ ዋው ፋሽን ሆነ ተቀራለ እንጂ ምንም ለማይታዘዙ ሰዎች የእግዚአብሔር ቃል አይሰራላቸው በመሰረቱ አለመታዘዝ ምን ማለት እንደው ታውቃላችሁ ሁለት ነገር ነው አንደኛ ያለማመን ማሳያ ነው አትታዘዝም ማለት አላመንክም ማለት አንደኛ ይሄ ነው ሁለተኛ አለመታዘዝ ምላሽ አለመስጠት ነው መገለጫው ሰዎች አሁን የሚታዘዙ መስሎ ነው አክት የሚያደርጉት አለመታዘዝም ይገለጠው ባለማመን ነው አንድ ሁለተኛ አለመታዘዝም ይገለጠው ምላሽ ባለመስጠት ነው የእግዚአብሔር ቃል እንድትሰማው ብቻ ሳይሆን የሚፈልገው ምላሽ እንድትሰጠው ይፈልጋል ለምሳሌ መዝራትና ማጨድ ለተማርክ ምላሽ እንድትሰጠው ይፈልጋል እንድትዘራ ይፈልጋል አንተ ካንጋሮ እናቴ እንደዚህ ብለ እንደውም እሱን ትምርት ከተማርክ በኋላ እነዚህ ሰዎች ምን አስበውብኝ ነው ብለ ካንጋሮ የእግዚአብሔር ቃል ምላሽ ይፈልጋል የእግዚአብሔር ቃል የሚሰራላቸው በመሰረታዊ ደረጃ ለቃሉ ምላሽ ለሚሰጡ ሰዎች ነው ለቃሉ ለሚታዘዙ ሰዎች ነው በዕብራውያን መጽሐፍ ምዕራፍ 3 እና ምዕራፍ 5 ላይ ይሄን ሐሳብ እናገኛለን እንደ እግዚአብሔር ቃል ስትመለከቱ ከግብጽ ወጥተው ማርና ወተት ወደምታፈሰው ምድር እግዚአብሔር እንደሚያስገባቸው ለስንቱ ሰው ተናገረ ከግማሽ ሚሊየን በላይ ለሆኑ ወደ 600 ሺህ ለሚጠጉ እስራኤላውያን ነው እግዚአብሔር በባሪያው አማካኝነት ማርና ወተት የምታፈስዋን ምድር እንደሚያወርሳቸው የተናገረው እናማ ምዕራፍ 3 ሲናገር እንደዚህ ይላል ቁጥር 18 እንደዚህ ይላል ከ17 ጀምሮ አነባዋለሁ ከ16 በሙሴ ተመርተው ከግብጽ የወጡ ሁሉ አይደሉምን 40 አመትም የተቆጣባቸው እነማን ነበሩ ሬሳቸው በመድረ በዳ የወደቀ ኃጢያትን ያደረጉት እነሱ አይደሉምን ካልታዘዙት በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ የቀሩት ሁሉ ያልታዘዙት ናቸው የእግዚአብሔር ቃል አንዴ ተነግሯልና አንዴ ተብሏልና ምንም የሚባል ታሪክ የለም አትታዘዝም አይሰራልህ መንገዱን ሳትጀምር አይደለም መንገዱን ጀምረ እንደ እስራኤላውያን ትጓዛለህ እንጂ ይሄ ኦልድ ቴስታመንት ነው ብለ እንዳትለይ ዕብራውያን ላይ ነው ያለው ብሎታል ሆያ አይደለም ይሄ አንዴ መተናል አንመለስም በቃ በፈለጋችሁትን አርጉ የሆነ ነገር ስጡን አይነት ነገር አይሰራም የእግዚአብሔር ቃል አለ እንደዚህ አለ በሙሴ አማካኝነት ከግብጽ የወጡ ሰዎች ስንቶቹ ሞተዋል አለ ዕብራውያን ጻፊ ከዛስ መንገድ ላይ የቀሩት በምድረ በዳ የሞቱት ያለቁት ከነአን ያልገቡት እነማን ናቸው ቢባል ያልታዘዙት አለማመናቸውን ባለመታዘዛቸው ያሳዩታል እግዚአብሔር አምላክ ይናገራቸዋል ምላሽ አይሰጡም እንደውም ከዛ ይልቅ ለሐሳቡ ለእግዚአብሔር ሳይሆን ለሌላ ሐሳብ እና ለራሳቸው ሐሳብ ቅድሚያ ይሰጣሉ ለእግዚአብሔር ፍቃድ ሳይሆን ለራሳቸው ፍቃድና ለሰዎች ፍቃድ ቅድሚያ ይሰጣሉ እነዚህ ሰዎች ምንም እንኳን ቢባልላቸው ቢነገርላቸው ከግብጽ ወጥተው ከነአን እንደሚገቡ ተስፋ ቢሰጣቸው ግን አልገቡ ምክንያቱም ቃሉ የሚሰራላቸው ለሚታዘዙት ብቻ ነው በመሰረታዊ ደረጃ በመድረ በዳ አንድ ሰው ሐሳብ ካመጣ ሐሳቡ እንደ እግዚአብሔር ቃል እግዚአብሔር እንደገባላቸው እነ ሳይሆን የሚፈትሹት ሐሳቡ በፊታቸው ጥሩ መስሎ ከታያቸው ይቀበላሉ እንመለስ ይላል ጥጃ ሲባል ችግር የለባቸው ያወጣን ይሄ ነው ወይ ያወጣን ባህሩን የከፈለ ይሄ ነው አይሉም
የሆነ ነገር አምሮ ከተቀመጠ ይንበረከካል። ተራራውም ከጨሰ ይንበረከካል። ሰዎቹ 100% እግዚአብሔር ላይ እምነት የላቸው። በወቅቱ አይናቸው ላይ ለሞላው ነው መልስም ይሰጡት። በመሰረቱ ይሄ እግዚአብሔር መንግስት አይሰራልኝም ብለ ከስልጣን ልታወርደው አትችልም። ባንተ ካርድ አልወጣም። ባንተ ካርድ አልወጣም አለቀ። በስልጣን ለመቆየት ብሎ ከመርህ ውጪ አያስተዳድርህም። በመርህ ውስጥ ነው የምትኖረው። አትታዘዝም፣ መላሽ አትሰጥም፣ አይሰራልህም። የእግዚአብሔር ቃል መላሽ ይፈልጋል። በጣም ብዙ ሰው በህይወቱ ፍሩትፉል ያልሆነው መላሽ አይሰጥም። ለእግዚአብሔር ቃል አይሰጥም። ለመርሃ ግብር፣ ለሰዎች፣ ለስሜቱ ነው መልስ የሚሰጠው። ለሰዎች ሐሳብ ነው መልስ የሚሰጠው። ይቅርታ በሉ። ማንም ቢሆን ይቅር ይበል። 7 ጊዜ ስንት? 7 ጊዜ 70 አይደለ? ወንድም ቢበድል ስንት ጊዜ? 7 ጊዜ ስንት? አዎ እንደዛ በል። ምን ላይ ስጥ? እንደዚህ ያርክ፣ እንደዚህ ያርክ፣ እንደዚህ ያርክ እንደ ብሎ ቃሉ ነግሮ አልመልስልም ስትለው እሱን ፍሬ ይሰጥ። እሱን ፍሬ ይሰጥ። አንድ እውነት ልንገራችሁ። አይሮፕላን የሚበረው ሎ ኦፍ ግራቪቲ ስለሌለ አይደለም፣ በሎ ኦፍ ፍላይት ስለተሰራ። የስበት ህግ ስለሌለ አይደለም። የመብረር ህግና የስበት ህግ አንዱ ህግ ሌላውን ህግ አይጣረስም። ታውቃላችሁ? አይጣረስም። አሁን አይሮፕላን ሲሰራ ብሎ ፍላይት ነው የተሰራው። አንተ አይሮፕላን ውስጥ ስትገባ ከዛ ሰዓት ጀምሮ አንተ ላይ የሚሰራው አይሮፕላኑ ላይ የሚሰራው ህግ ነው። አለቀ። ስለዚህ ትበራለህ። ፍላይት አለኝ እኮ ነው የምትለው። 6 ሰዓት በረራ አለኝ ነው እኮ የምትለው። በዘመንህ አውሎ ንፋስ ቢመጣ እኮ አንተ ማትነሳሰው በምን ባውሎ ንፋስ አትነሳም ብቻህን። ግን የገባህበት ህግ የመብረር ህግ ስለሆነ ግራቪቲውን መንጭቆ ይወስዳል ሰማይ። የእግዚአብሔር ቃል ግራቪቲ አይዘው። የእግዚአብሔር ቃል ግራቪቲ አይዘው። ስለዚህ ቃሉ ውስጥ ገብተህ በቃሉ ማይንድ ሴት እንደ ቃሉ ሲሆን፣ መንፈሳዊ ሴታፕ እንደ ቃሉ ሲሆን፣ የእግዚአብሔር ቃል የሚችለው ሁሉ ህይወት በአንተ ህይወት ላይ የሚቻል ይሆናል። የእግዚአብሔር ቃል ላይ ምላሽ ስጡ። ምዕራፍ 5 ቁጥር 8 ምን ይላል? ዕብራውያን መጽሐፍ 7 ጀምሮ እናንብበው። እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጻድቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ይሄ የመታዘዙ ውጤት ነው። የመታዘዙ ውጤት ነው። የእግዚአብሔር ቃል ስትታዘዝለት ነው የሚሰራል። አትታዘዝም። አሁን እንደዚህ ቁሉ ምንም እንኳን ልጅ ቢሆን አለ። ምንም እንኳን ልጅ ቢሆን ይሄ እኮ ቃል እኮ ሐሳብ አለው ውስጡ። እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ የተነሳ መታዘዝን ተማረ። ስለዚህ እግዚአብሔር ቃሉ የሚሰራላቸው ሰዎች ለሚታዘዙለት ልጅም ብትሆን መታዘዝ አለበት። ፓስተርም ብትሆን መታዘዝ፣ ቆርቋሪም ብትሆን መታዘዝ፣ መስራችም ብትሆን መታዘዝ፣ አስራት ብትሰጥም መታዘዝ። አትታዘዝም ማለት ቃሉ አይሰራልህም። እንቀጥል። በአራተኛ ደረጃ የእግዚአብሔር ቃል የማይሰራላቸው ሰዎች እግዚአብሔርን የማይታመኑ ሰዎች ናቸው። እግዚአብሔርን የማይታመኑ ሰዎች ናቸው። ቃሉ ገና ይሰራልኛል ብለው ለሚጠብቁ አይሰራላቸውም። ለማያስተውሉ ሰዎች አይሰራላቸውም። ለማይታዘዙ ሰዎች አይሰራላቸውም። በመጨረሻ ለማይታመኑበት ሰዎች አይሰራላቸው። በሐዋርያት ሥራ መጽሐፍ ምዕራፍ 27 ቁጥር 25 ላይ ስታነቡ ጳውሎስ ከመልአኩ መልእክት ሰማ አይደለም? ከታንኳ በስተቀር አንድም ሰው ጉዳት አይደርስበት። ሐዋርያት ሥራ መጽሐፍ ምዕራፍ 27 ቁጥር 25
እናንብበው ቁጥር 21 ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንደዚህ አለ እናንተ ሰዎች ሆይ ሰብታችሁስ በሆነ ኖሮ ከቀርጤስ እንዳትነሱ ይህን ጥፋትና ጉዳት እንዳታገኙ ይገባችሁ ነበር አሁንም አይዟችሁ ብዬ እመክራችኋለሁ አይዟችሁ መልእክት ነው አይዟችሁ መልእክት ነው ሞራል አይደለም አይዟችሁ ብዬ እመክራችኋለሁ ጌታ ይባርከው እመክራችኋለሁ ከዛስ ይህ መርከብ እንጂ ከእናንተ አንድስ ነፍስ እንኳን አይጠፋምና የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆሞ ነበር እርሱም ጳውሎስ ሆይ አትፍራ በቄሳር ፊት ልትቆም ይገባል እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ የጳውሎስ እምነቱ ካፒቴኑ ላይ አይደለም የጳውሎስ እምነቱ መርከቡ ላይ አይደለም የጳውሎስ እምነቱ ባህሩ ላይ አይደለም የጳውሎስ እምነቱ የተነገረው የእግዚአብሔር ቃል ላይ ነው ሰዎች የእግዚአብሔር ቃል የሚሰራላቸው እምነታቸውን ከኮንዲሽናቸው ከነሱ ፐርፎርማንስ በዙሪያቸው ካሉ ሰዎች ላይ አንስተው ቃሉ ላይ ብቻ ሲያደርጉ 40 ቦታ ተደግፈ 41ኛ አይሰራልም እምነት 100% እንደምትድን እንደምትበላ እንደምትቀጥል በህይወት እንደምትኖር እንደምትገዛ 100% እምነት ሊሆን የሚገባው ወይዘር ኮንዲሽኑ ላይ አይደለም የፖለቲካው ሁኔታው ላይ አይደለም ኢኮኖሚው ላይ አይደለም ይወራው ላይ አይደለም 100% እምነት መሆን ያለበት እግዚአብሔር ላይ 100% እግዚአብሔርን እንደምታምነው የሚታወቀው 100% ሰዎችን ሳታመስከር ነው 100% አልኳችሁ ባለፈው እግዚአብሔር ላይ ዲፔንደንት መሆን የሚታወቀው 100% ሰዎች ላይ ኢንዲፔንደንት ስትሆን የሚታመኑለትን ሰዎች ብቻ ነው ቃሉ የሚሰራላቸው ስለዚህ እኔ ደግሞ እንደ ሰባኪ ሌሎች ደግሞ እንደ አስተማሪ ወይም እንደ አገልጋይ ቃሉን አንተ እንድትታመንበት ማድረግ አንችል እዚህ ጋር ሰብከነ ከዛ ዞረ አናምንልህ ምን ነው 100% እግዚአብሔር እንደሚያስቀጥል እንደምትሰራ እንደምትገዛ እንደምትበላ ስታስብ በሚስተር ኪሳ አጎትን ይዘ ወጭ ሀገር ያሉ አጎ ዘመዶችን በሚስተር ኪሳ ይዘ እንትና እንደዚህ ብና ሚስተር ኪሳ ውስጥ ያለው ጌታ ያን አገብቷል በፊት ለፊት ልፎግረናት ይችላል እየሰማ ነው ወይም ነገር በሚስተር ኪሳም በሚስተር ልብም በሚስተር በሁሉ ቦታ 100% እንደ ሀብት የምትቆጥረው የምትተማመንበት እግዚአብሔር ሲሆን ትገዛለህ ጌታ መስክረ ነው ምን ልልፈልጌ ነው የሆነ ቃል ስታወጣ ስትንቀሳቀስ ስታደርግ ስትገባ ስትወጣ አከባቢውን ቀየውን ከብቶቹን ጥጆቹን ምናምን ያያየ ሳይሆን ሰማይን ብቻ ያያየ ነው ማሰበል እንደዚህ ካደረክ የተማመንክበት ቃል ሰማያትን ቀዶ ጣል በላይ ላይ ያወርድልሃል ጓዳ በበረከት ይሞላል አንተ በእግዚአብሔር ቃል ትታመናለህ ማለት እግዚአብሔር ነገርህን ከመሰረቱ ወደ ድምድማት ይሰራዋል ብለህ አይደለም ከድምድማቱ ወደ ታች ይሰራዋል ብለህ ነው የምታምን በየትኛውም ቦታና ዘመን በየትኛውም ኢንጂነሪንግ ነገር ከላይ አይነሳም ነገር ከታች ነው የሚነሳው አይደለ እግዚአብሔር ግን መስራት ከፈለገ ጣራውን ይጀምራል እኔ ጌታ ማመን ያለብህን ብቻ ነው ደግሞ ሲናገር የእግዚአብሔር ቃል እውነት ነው እውነት ማለት የተፈጸመ ማለት ነው የተደረገ ማለት ነው የተደረገ የተፈጸመ ማለት ነው ያልተፈጸመ ነገር እውነት አይደለም የተፈጸመ ነው የእግዚአብሔር ቃል የተደረገ ነው ዛሬ ነግራችኋለሁ የተባላችሁት ሁሉ አንድ በአንድ ቆጥራችሁ ትረከቡታላችሁ ምን ብዬ ልንገር በማንቼና ባርሴናል ላንቃስ ኪላቀቅ ጮኸ የእግዚአብሔር ቃል ሲባል ምሁሩ ምትሆነው ነገር እኮ አለ በጣም ይመሰጠው ነገር አለ በቃ ጌታ ኖርማል ነው በጣም ሲያስተውል አስተውለ ሞታል ማርያም እንደዚህ አለች አኔ ወንዳላቀም አለች መንፈስ ቅዱስ ይጸልልሻል ሲላት እንደ ቃል ይሆነልኝ የሚያምኑ ሰዎች ከተለመደው ውጪ ታሪክ በእነሱ ይፈጸማል አንቺ እኔ ኮምናን በለ አትምትሽ ኮረበ ማለት እንደዚህ አይነት ኬዝ ነው ተው እንዴ አይነ ሰላምታ እንዴት ያለ ሰላምታ ነው እንጂ ማለት ያለብህ
እንዴ ምን ሆነ ነው እነግራቸዋለሁ እነቴ ነው ምላቸው የእግዚአብሔር ቃል በምንም አይነት ሁኔታ ውስጥ ሆኖ ወደናንተ ከመጣ በጌታ በኢየሱስም ተአምራታ ያላችሁ አሜን ደመናም የለም ንፋስም የለም ይህ ሸለቆ በውሃ ይሞላል ሲባል በሜትሮሎጂ ሳይንስ ገብቶክ አይደለም አምነክ ነው ገብቶክ አይደለም በመሰረቱ እምትኖረው ኑሮ እንዲገባ አትፈልግ ብዙ ሰዎች ከእግዚአብሔር ቃል ጋር የሚተላለፉት ወይም ቃሉ የማይሰራላቸው ቃሉን መረዳት ነው የሚፈልጉት ቃሉን ከማመን ቃሉ እንዲገባቸው ይፈልጋሉ የእግዚአብሔር ቃል እንዲገባ ከፈለክ ታብዳለህ አትጠራጠር የእግዚአብሔር ቃል ቆይ ይግባኝ እንዴት እንደሆነ ይግባኝ ደመናም የለም ንፋስም የለም ይሄ ሸለቆ በውሃ ይሞላል ኦኬ ጂኦግራፊ ምን ይላል ጂኦግራፊ ፀሐይ በአመቱ ለጊዜ አት ዘ ኢኩዌተር በአመት አንድ ጊዜ ኖርዝ ፖል በአመት አንድ ጊዜ ሳውዝ ፖል ትወጣለች ፀሐይ ስትወጣ ሎየር ፕሬሸር አለ ከዛስ ንፋስ ከአየር ፕሬሸር ወደ ሎየር ፕሬሸር ይነፍሳል ብለ ለዘላለም ዝናብ አታይም እውነቴን እኮ ነው የምልህ ንፋስም የለም ከተባልክ አሁን ኖ ሞር ጂኦግራፊ ማለት ነው ደመናም የለም ከተማርክ ፀሐይ አት ዘ ኢኩዌተር ትውጣ በትፈልግ ኖርዝ ፖል ቱታ የፈለከችበት ላይ ቱታ የእግዚአብሔር ቃል መጥቷል በኢየሱስም ሸለቋቹ በውሃ ይሞላል ነገር እንደሚሞላ ፀሐይን መውጣት የምትጠብቅ ከሆነ ከእግዚአብሔር ሐሳብ ጋር ተተላልፋለ እነግራለሁ ቃል ብቻ ተናገር ባሪያ ይፈወሳል እንዳለ የእግዚአብሔር ቃል ወደ ቤታችሁ ይመጣል ሁኔታችሁን ይያለፈ ይመጣል ጥያቄያችሁን ይያለፈ ይመጣል በማይቻል ሁኔታው ሲመጣል እግዚአብሔር በእናንተ ህይወት እሰራለሁ ብሎ ሲላችሁ እንዲገባችሁ አትፈልጉ እግዚአብሔር ሲናገር እንዴት አይባልም አሚን ነው የሚባለው እግዚአብሔር ሲናገር እንዴት አይባልም እሰይ ነው የሚባለው ምድረበዳውን ገነት አረጋዋለሁ ካለ መቼ አይባልም እግዚአብሔር ይናገር እንጂ በኢየሱስ ስም ምድረበዳው ገነት ይሆናል ስምንም ይጠግብላችኋል ስም ይጠግባል አኖራለሁ ካለ ያኖራል የዓለም ኢኮኖሚ እየተናጋ ያኖራል አኖራለሁ ብሎ ካለ በማይመች ሁኔታ ውስጥ ያኖራል አከብራለሁ ብሎ ካለ ጠላቶች ከበው ይያለ ራስን በሰይት ይቀባዋል እንዲህ ብላ ጻፉ አምስተኛ እዛ ጋር ጻፉ የእግዚአብሔር ቃል የማይሰራልህ ከማመን ይልቅ እንዲገባ ስትፈልግ ነው ከማመን ይልቅ እንዲገባ ስትፈልግ ነው እንዴት ብለ ሜትሮሎጂ ሳይንስ ይነግራል ንፋስ ከሌለ ደመና ከሌለ ዝናብ አይዘንብም የእግዚአብሔር ቃል ግን ካለ አለ ነው አለቀ ንፋስም አታይም ደመናም አታይም ያመጣው አለቃ ላይ ያጭት እኔ አለ በስሪ ሌሎች አሉ አለ ሂድ ስለው ይሄዳል ና ስለው ይመጣል አንተ እቤቴ ጣራውስ ትገባትን አይገባም ቃል ብቻ ተናገር ሲል ኢየሱስ እንደዚህ አይነት እምነት አለ ጺማቸውን ካስረዘሙ መቅደስ ከመይመላለሱ ሰዎች እኔ አላየሁም አለ እንደዚህ አይነት ሰዎች በኢየሱስ በእስራኤል አላየሁም አለ ምን አይነት እምነት ነው አለ ቃል ብቻ ተናገራት የእናንተ ኢኮኖሚ አሁን እንዲቀየር ኑሯችሁ ህይወታችሁ መውጣት መግባታችሁ ታሪካችሁ እንዲቀየር እግዚአብሔር ቃል ብቻ ተናገር አሜን ቃል ብቻ ተናገር ነገሩ ይቀየራል ማለት እንዲገባ አትፈልግ በመሰረቱ የምትኖረው ኑሮ መኖር ያለብህ አምነህ እንጂ ገብቶ አይደለም ጻፉ የምትኖረው ኑሮ መኖር ያለብህ አምነህ እንጂ ገብቶ አይደለም ይግባይን ካልክ ታብዳለህ ጫርከን ነው የምትለው አስከዳህለው ካለ እንደዚህ እንደዚህ ይያልክ ይጥላል አይጥልም ይያልክ አይደለም አይደለም መሄድ ነው ያለብህ አስከዳህለው ነው አለ አለቀ ና ከተባልክ አኔ ኮ ጴጥሮስን ሞደው ቢሰምጥም ሄዷል እኮ ባይ ዘ ወይ በውሃ ላይ መሄድ ከኢየሱስ ቀጥሎ ኤክስፒሪየንስ ያደረገው ፒተር ብቻ ነው መጽሐፍ የሚናገረው እንደው ማለት ነው ደርሶ ነው የሚለው ኢየሱስ እኮ እጁን ያዘው ነው የሚለው ስለዚህ ጴጥሮስ የነበረው እዛ ጋ ነው ኢየሱስ የነበረው እዚህ ጋ ነው የተወሰነ ሄዶ ገርሞት ነው አካባቢውን ያያያል ይወረደ አየ ሲገርም ትወርዳለ ስታምን ትሄዳለ እግዚአብሔርን የሚታመኑ ሰዎች ቃሉን የሚታመኑ ሰዎች አንድ ባህሪ ያላቸው ትላንት ድል ያደረጉበት ነገር ላይ ሞጭጭ አይሉም እምነታቸው ድል ባደረጉበት ነገር ሳይሆን ድሉን በሰጣቸው በእግዚአብሔር ነው እመኑ ይችላል ጌታ መስክሬ ነው ይችላል ካፈር ከትቢያ አንስተው ትልቅ ማድረግ ይችላል ይችላል የሚያግዝ ወገን ጓደኛ በሌለበት ይችላል ታሪክ መቀየር ይችላል አሁን ያለበትን ሁኔታ ተረት ያደርጋል ያስረሳል እግዚአብሔር አምላክ
አባት ማድረግ ይችልበታል ይችልበታል you have to say ይሄን ሁሉ ጊዜ ማለት ያለባችሁ ይችልበታል አምላኬ አንተ በሰሜን ስትጠብቀው እሱ በደቡብ ከተፍ ይላል አንተ በየብስ ስትጠብቀው እሱ በባህር ይመጣል ባሰመርክለት መንገዱ ይመጣ እንዳይመስል ባልጠበቀው መንገድ መጥቶ ስለዚህ ማመን ነው ያለብ ምን ማድረግ ነው ያለብ ማመን ይቻላል ስለዚህ የእግዚአብሔር ቃል የማይሰራልህ ከማመን ይልቅ እንዲገባ ከፈለክ አይሰራም እንዴት ትላል እንዴት ካልክ ደማ አይሆን እሰይ ነው የሚባለው እሰይ ነው ጌታ እሺ እንቀጥል የእግዚአብሔር ቃል እንዲሰራልህ ምንድነው ማድረግ ያለብህ አንደኛ ቃሉ እውነት እንደሆነ እመኑ እውነት ነው ቃሉ እውነት ነው ማለት የተፈጸመ ስራ ነው ማለት ነው ቃሉ እውነት ነው ማለት ምጽፉ ሰዎች የተፈጸመ ስራ ነው ማለት ነው በእምነታችሁ ውስጥ የተፈጸመ ስራ እንዳለ ታውቃላችሁ ጌታ ማመናችሁ ያዳናችሁ በእምነታችሁ ውስጥ የተፈጸመ ስራ ስላለ ነው ክርስቶስ የፈጸመው ስራ ስላለ ነው ብዙ ጊዜ እምነት ስራ የለሽ ይመስለናል አይደለም በደም ስሙኝ ሰው አምኖ ነው የሚድነው ሲባል ሳይሰራ ማለት አይደለም እምነት ውስጥ ስራ አለ የተፈጸመ ስራ አለ ክርስቶስ የፈጸመው ስራ አለ አንዳንድ ሰዎች እምነትን የሚያዩት ከስራ ውጭ አይደለም አንተ አምነሃል ማለት የተፈጸመ ስራ አለ ይላልክ የሚመስለን እኛ እምነት ሌላ ጉድ ዝም ብሎ ይሆነ እሺ ማለት የሚመስለን እምነት እሺ ማለት አይደለም የተፈጸመ ስራ ማለት ነው እምነት ማለት ለዚህ ነው በክርስቶስ ኢየሱስ አምነ የዳንከው ኢየሱስ በፈጸመው ስራ እውነት ማለት ቃሉ እውነት ነው ሲል የተፈጸመ ስራ ነው ስለዚህ ቃሉ የተፈጸመ ስራ እንደሆነ እወቁ የተፈጸመ ስራ ያ ማለት አካል አለው ማለት ነው ጻፉ አካል አለው ሲነገር እግዚአብሔር ቃል አካል አለው የሚገለጥበት አካል አለው አንድ ነገር በአካል እንደሚገለጥ ማለት ነው ልክ እንደዛ አካል አለው ቃሉ እውነት ነው ማለት አንደኛ የተፈጸመ ስራ ነው ሁለተኛ አካል አለው ሶስተኛ መገለጥ አለው ማለት እንወቁ ልክ እግዚአብሔር ሲናገራችሁ የተነገራችሁ ነገር ንግግር ቋንቋ ብቻ እንዳይመስላችሁ የሚገለጥበት አካል ያለው የተፈጸመ ስራ እንደሆነ ሊፈጸም አይደለም ለዚህ ከሆነ እግዚአብሔር ኢያሱን ምንድን ነው ያለው እነዚህ ነገስታት አሳልፈህ እሰጣለሁ አለ ከጦርነት በኋላ አይደለም ድል ያደረገው ከድል ነው ወደ ጦርነት ሄደው ክርስቲያን ከድል ነው ወደ ሆነ ነገር የሚሄደው ከመጨረስ ነው ወደ መጀመር የሚሄደው ስለዚህ አካል አለው መገለጥ አለው ማለት ነው እንደዚህ ብላችሁ ጻፉ የእግዚአብሔር ቃል እውነት ነው ማለት የተፈጸመ ስራ አለው አይደል ያለው የእግዚአብሔር ቃል እውነት ከሆነ ህይወት አለው ማለት ፈንክሽን ያደርጋል በመሰረቱ የማይሰራልህ ቃል የማይሰራልህ ቃል ህይወት ከሌለው እውነት አይደለም ማለት ነው እውነት ከሆነ የግድ ህይወት አለ ይሰራል ከመስራቱ ጫማራጭ ነው ለዛውም በማይመች ሲዝን ይሰራል አንተ ባልተዘጋጀበት ታይም ላይ ይሰራል እውነት የሆነ ቃል ሁሉ ህይወት አለ ህይወት ከሌለው ቃሉ እውነት አይደለም እኛ ጋር ያለው ቃል ደግሞ እውነት ነው እውነት ከሆነ ህይወት አለ ህይወት ካለው የሚገለጥበት አካል አለ እውነት ከሆነ የተፈጸመ ስራ የተደረገ ስራ ታመ ከሆነ ተቸግረ ከሆነ የሆነ ጥያቄ ውስጥ ሆነ ከሆነ እግዚአብሔር አምላክ የተፈጸመ ስራ ካንተ ጋር እንዳለው 100% እርግጠኛ ከሆንክ ከዛ ሁኔታ ውስጥ ማትወጣበት ምንም ምክንያት የለም በመሰረቱ ቃሉ በመታዘዝም ባለመታዘዝም ይሰራባችኋል ባለመታዘዝም በመታዘዝም ይሰራባችኋል በመታዘዝ በአውንታዊ መልኩ ሲሰራባችሁ ባለመታዘዝ አሉታዊ በሆነ መልኩ ይሰራባችኋል ያ ማለት ምን ማለት ነው ከዚህ በበላቀን ሞትን ትሞታለህ ባለው መሰረት ባለመታዘዙ ነው ቃሉ ይሰራበት የገባው ሰው ብቻ ባለመታዘዙ እኮ ነው ቃሉ ይሰራበት ሞትን የሞተው ከዚህ በበላቀን ሞትን ትሞታለህ ብሎ እንዳለው ባለመታዘዙ ምክንያት ቃሉ ሰራበት ምን አርጎ እንዲሞት አርጎት ስለዚህ ቃሉን ስትታዘዙት ይሰራባችኋል ህይወት አለ ይሰራባችኋል ጌታ ይመስገን
እንዲህ ብላችሁ ጻፉ። የእግዚአብሔር ቃል እውነት ነው አይደል? እውነት ነው ማለት ተስፋ ነው ማለት አይደለም። የተፈጸመ ሥራ ነው። ተስፋ አይደለም። ስለዚህ የእግዚአብሔር ቃል እንዲሰራ በሁለተኛ አንደኛ ቃሉ እውነት እንደሆነ ወቅ። ሁለተኛ ቃሉን አስተውል። አስተውል ወንድሜ አስተውል። ለዮናታን ስትል አትስማ፣ ለሰው ስትል አትስማ፣ ሃይማኖተኛውን አትስማ። አስተውል። ከራስ ጋር ኢንተርናላይዝ አድርገው፣ አሰላስለው የእግዚአብሔርን ቃል። ቃሉ የተነገረበትን መንፈስ አግኘው፣ ሐሳቡን አግኘው። ሁለተኛ ስኑ። ሶስተኛ ቃሉ እንዲሰራባችሁ ለቃሉ መታዘዝ ነው። ለቃሉ መታዘዝ ነው። ምላሽ መስጠት፣ ምላሽ መስጠት። አሁን አንዳንድ ጊዜ ምንድነው እናንተ እኮ በጣም ምላሽ ትፈልጋላችሁ። አፈቅርሃለሁ ወድሃለሁ ምናምን ይያልሽው ዝም ቢል ምን እንደምትይ ምን አባይ ዘጋለሁ እንትይ ዝጋታ ምናምን እንደምትይ። አሁን ለምሳሌ አንተውን በምንም ታምር ይሄን ሳውንድ ሲስተም አታፈቅርም ይሄን ሳውንድ ሲስተም እሄደ ወድሃለሁ በጣም ነው ማፈቅር አትለውም። ሰው የሚያፈቅረው መልስም ይሰጠው ነው ማልስም ይሰጠው ነው የሚያፈቅረው። እንዴ አንተ ለእግዚአብሔር ቃል እንዴት ምላሽ የለም? መልስ እንጂ ትታዘዛለህ ማለት ምላሽ ይሰጣል። እንሄዳለን ሲል ጌታ በምን አይባልም። ዝም ብለህ እቃን ሸክፈ መጠበቅ። እንሄዳለን ብሎኛል በምን አላቀም መች እማቀው ታሪክ እንሄዳለን እየተባለ በግር እንሂድ በአውሮፕላን እንሂድ የሚያቀው እሱ ነው። አንተ ዝም ብለህ ሻንጣን ሸክፈ ትቀመጣለህ ማለት መድረክ ሰጣለሁ ህዝብ ሰጣለሁ ዓለም ይሰማል ሲል እስኪ ሰጠተኛ እስቲ አይሰጥም ገብተላት ስትል አይሰጥም። እሰጣለሁ ብሎ ምንም በሌለበት መጽሐፍ ያገላበክ ስትጽፍ ስታጠና ስትዘጋጅ ይሰጣል። እሰጣለሁ ብሎኛል ብለ ስትዘጋጅ ነው የሚሰጥ እንጂ ስታዘጋ አይደለም የሚሰጥ። ባጭር አማርኛ ምላሽ መስጠት አለብህ። ቃሉ በህይወት የሚሰራው መልስ ሲሰጥ ነው። ስጡ ይሰጣቸዋል። በቃ ስጥ የሚሰራብህ እንደ ቃሉ ስትታዘዝ ነው። በመጨረሻ ቃሉን ስታምነው ነው። እመኑት። ቃሉን ታምኑታላችሁ ማለት አጠረጥሩትም ማለት ነው። አጠረጥሩትም። ደሞዛችሁ በመታዩበት እይታችሁ እግዚአብሔርን አትዩት። ሰው ደሞዙ እንዴ ነው የሚያየው? እግዚአብሔር ይታመናል እንጂ አይጠረጠርም። ይታመናል። ሲያልቅ ከተፍ ይላል። እንደዚህ እኮ ነው የሚለው መጽሐፍ ሲናገር የሌለን እንዳላርገው በሚጠራ ለሙታን ሕይወትን በሚሰጥ ባመነበት በአምላክ ፊት አብርሃም አቅ ባመነበት ነው የብዙዎች አባት የሆነው ለሙታን ሕይወትን እንደሚሰጥ ሳራስ ተስፋን የሰጠ የታመነ እንደሆነ ስለቆጠረች ይላል። ከዛስ የመውለጃው ወራት ባለፈ ጊዜ ለመጸነስ ኃይልን አገኘ። የሞተ ሰው ከሚመስለው ከአብርሃም ባመነበት በአምላክ ፊት የብዙዎች አባት ሆነ። ይኸው ጌታን ታምናላችሁ የዛሬ ዓመት ያስቃችኋል ጌታ። አሜን። ለሳራ የዛሬ ዓመት እንዳሏት የዛሬ ዓመት ታላቅ የምስራች በቤታችሁ ይሆናል። በኢየሱስም የእግዚአብሔር የተስፋ ቃል በቤታችሁ ይስቃል። አሜን ብሎ የሚወስድ ሰው ይሁንለት። ያልጠበቃችሁት በቃ የተዋችሁት የረሳችሁት ነገር የዛሬ ዓመት አካል ያዝላችሁ። አይቻልም ባላችሁበት አይሆንም ባላችሁበት ቀርቷል ባላችሁበት አክትሞለታል ያላችሁት ነገር በትንሳኤ በቤታችሁ ወክ ያደርጋል። በኢየሱስ ሞቷል ያላችሁት ነገር በትንሳኤ ታገኙታላችሁ። ደግሞ በሚመጣው ዘመን አይደለም በዚህ ዓመት በሚቀጥለው ዓመት በቤታችሁ ታላቅ የምስራች ይሰማል። በኢየሱስም ብሬክስሩ ይሆንላችኋል። ጥሶ መውጣት ይሆንላችኋል። አልፎ መሄድ ይሆንላችኋል። ወደ ታየላችሁ ነገር መግባት ይሆንላችኋል።